እንደሚታወቀው እንግዲህ ከሰሞኑ በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገር ቤት እየተመለሱ ነው የሚገኙት። ዛሬ ምሽትም በቤተ መንግስት ከሳውዲ ለተመለሱ ዜጎች የአፍጥር መርሃ ግብር ተካሂዷል፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት። አዎ፣ አላዛር ታደለ በስፍራው ነው የሚገኘው፣ ተጨማሪ መረጃ ይነግረናል። አላዛር፣ ወደ አንተ መቀጠል እንችላለን። አመሰግናለሁ መታገስና ሰለሞን። እንደሚታወቀው አሁን የምንገኝበት ወር በእስልምና እምነት ተከታዮች ዘንድ የታላቁ የረመዳን ወር ላይ ነው የምንገኘው። በዚህ ወር ደግሞ በየአመቱ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በታላቁ ቤተ መንግስት ከተለያዩ የእምነቱ ተከታዮች ጋር የኢፍጣር ስነ ስርዓት ያከናውኑ ነበር። ዛሬም ከሰሞኑ ከሳዑዲ አረቢያ ወደ ሀገራቸው ከተመለሱ ኢትዮጵያውያን ጋር ነው በዚህ በቤተ መንግስት የኢፍጣር ስነ ስርዓት የተከናወነው። እንደሚታወቀው በርካታ ቁጥር ያላቸው ኢትዮጵያውያን በሳዑዲ አረቢያ እስር ቤቶች ፈታኝ ህይወት እየገፉ ነበር የሚገኙት። የኢትዮጵያ መንግስትም እነኚህን ዜጎች ወደ ሀገር ለመመለስ የተለያዩ ዲፕሎማሲያዊ ጥረቶችን አከናውኖ አሁን በርካቶች ወደ ሀገራቸው ተመልሰዋል። እስካሁን ባለው እንኳን ከ8500 በላይ ኢትዮጵያውያን ወደ ሀገራቸው ገብተዋልና ከነኚህ መካከል ነው ዛሬ በዚህ በታላቁ ቤተ መንግስት የኢፍጣር ስነስርዓት የተከናወነው። በዚህ ቦታ የተገኙ ኢትዮጵያውያን እጅግ ደስተኛ መሆናቸውን ገልጸዋል። ወደ ሀገራቸው ከገቡበት ሰዓት ጀምሮ በኢትዮጵያ መንግስትና ህዝብ ደማቅ አቀባበል እንደተደረገላቸው፣ እዚያ አስቸጋሪ ህይወት ውስጥ ቢኖርም ግን እዚህ የሀገራቸው መንግስትና ህዝብ በፍቅርና በአክብሮት እንደተቀበላቸው ገልጸዋል። በዚህ በቤተ መንግስት ደግሞ በዚህ በረመዳን ወር ላይ የኢፍጣር ስነስርዓት ማከናወናቸው፣ በዚህ ግብዣ ተደርጎላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው በተገኙበት ማፍጠራቸው ደግሞ ትልቅ ደስታ እንደፈጠረላቸው ከሚጠብቁትና ካሰቡት በላይ እንደነበር እጅግ ደስተኛ መሆናቸውን ገልጸዋል። በዚህ ቦታ በነበረው ስነ ስርዓት ላይም ጠቅላይ ሚኒስትሩን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተው ነበር። ከኢትዮጵያ ከተለያዩ አካባቢዎች የመጡ ዜጎች ናቸው ዛሬ በዚህ ቦታ የተገኙት። ሁሉም በዚህ በአዲስ አበባ በነበራቸው ቆይታ መልካም አቀባበል ተደርጎላቸዋል። ከዚህ ካፍጥሩ ባለፈም የህክምና ቢባል የምግብ የማደሪያ ጥሩ እንክብካቤ የተደረገላቸው እንዳለ ገልጸዋል። በኢትዮጵያ ያገኙት እንክብካቤም እጅግ ትልቅ ነገር እንደሆነ፣ ወደ ሀገራቸው መምጣታቸው ምን ያህል የጠበቁት እንደነበርና ከጠበቁት በላይም ትልቅ ነገር አቀባበል እንደተደረገላቸው ገልጸዋል። እንደሚታወቀው ከዚህ ቀደምም ከሰሞኑ ከሌሎች የእስልምና እምነት ተከታዮች ጋር በዚህ በታላቁ ቤተ መንግስት የኢፍጣር ስነስርዓት ሲከናወን ነበር። ይህ ስነ ስርዓት ታዲያ እንደሚታወቀው ባለፈው ዓመትም በተመሳሳይ ሲደረግ ነበር፣ ካለፈው ዓመትም ቀድሞ ሲደረግ ነበር። ዛሬም በታላቁ ቤተ መንግስት ከሳዑዲ አረቢያ ለተመለሱ ኢትዮጵያውያን በዚህ በቤተ መንግስት ተከናውኗል። መታገስና ሰለሞን።